2015 የኢትዮጵያውያን ዓመት እንዲህ ይሆናል። 2015 ዓመተ ምህረት ለእያንዳንዳችሁ እንዲህ ይሆናል። ለመላው የኢትዮጵያ ምድር ወይም የምድራችንን ቋንቋ ለሚናገሩ ባህር ተሻግረው ለሚኖሩ በዚች ምድር ላይ ለተፈጠሩ ወይም ይሄ ምድር የሚመለከታቸው ሰዎች በውስጥም በውጭም ላሉ ሰዎች እግዚአብሔር እንደዚህ ይላል። ለኢትዮጵያ ህዝቦች፣ ለብሔሮች፣ ለብሔር ብሔረሰቦች እግዚአብሔር እንደዚህ ይላል። በ2015 ዓመተ ምህረት ለወንድሞች፣ ለእህቶች፣ ለአባቶች፣ ለእናቶች እግዚአብሔር እንደዚህ ይላል። 2015 ዓመተ ምህረት 2015 ዓመተ ምህረት የአርነትና የነጻነት ዓመት ይሆንላችኋል። የአርነትና የነጻነት ዓመት ይሆንላችኋል። 2015